የናቲም 80 ቀኗ መንገድ ላይ ነው ያሳለፈች ማለት ይችላል። በጣም በቃ የሆነ ሴኩር አርኩ ማለት ከአንድ ሰዓት ምናምን በኋላ ወይኔ አትግደለኝ ይላል። ሁሉንም ወንዶች አንመቅስ ወንድ መገናት መምከር ፈልጋለሁ። ወደ እናትሽ ልጅ ከዚህ ጋር የተያዘ ነገር ስንት ጊዜ ነው እናትሽ በህይወት ያለፉት? አመት ከ6 ወር። ኦኬ። እሳቸው ካለፉ በኋላ ነገሩ ያንቺ ህይወት አልታጫ ተለውጧል? አዎ። እስቲ አውሪኝ ምንድነው የተፈጠረው ነገር? በቅድሚያ ነፍሳቸው ማጸደገነት እንዲያወርልሽ እመኝላቸዋለሁ። የኔም አባት እኩል ነው ያለፈው ማለት የኔም አባት ያ አመት ከመናምን እኩል ነው። ብዙ ነገሮች ይለወጣሉ። እናት ደግሞ ስትሆን ከባድ ነውና ምንድነው ምትዩ ስለ እናትሽ? ምን አይነት እናት ነበሩ? እስቲ አውሪ። እናቴ የኔና የእናቴ ነገር በጣም እንትን ነው። በቃ ቅርብ ጓደኛዬ ናት ማለት እኔ ሁሌ እሷ በህይወት እያለችም እላለሁኝ እኔ ቅርብ ሰዎች ያውቁታል። ከጓደኛዬ ናት በህይወቴ ውስጥ እማልዋሸው ሰው እናቴ ብቻ ናት። ፍጹም ውሸት ምናምን እንደዚህ ብሎ ነገር የለም። በቃ እሷ ስደውልልኝ ለምን ሌላ ነገር ቀጥላ ስለማታስብ እኔ እምላትም ብቻ ነው የምትሰማውና ለሷ ብቻ ነው እውነቱን የምነግራት። ለምን ዘመድ ምናምን ሲሆን ይደውሉልኝና የት ነሽ እንደዚህ ቦታ ነኝ ከዛ የራሳቸውን የሆነ በመናብ ያሰቡትን ነገር ደግሞ ይጨምሩበታል። እነቴን ቆይ ነገርኳቸውና ያን ነገር ለመድኩኝና ለነሱ የሚመች ነገር ነው መነግራቸው። ኦኬ ይማው እንዴ ነው በቃ አው ይሄ ነው የሚቀላቸው ምናምን ለእናንተ ነው። እናቴ ግን ስደውል ጭራሽ ነው ማልዋሻት። በቃ እስከነ እርምጃዬ እስከነ ቦታዬ እስከነ ተቀመጥኩበት ድረስ ነው መነግራትና በጣም ቅርብ ነን። በቃ ግን በእንደዚህ አይነት መንገድ እናቴን አጣታለሁ ብዬ መጥቼ ድንገት ነው ያለሁት ቢያላቅም አው መስተላ ማማት በስንት ማት ምን ተፈጥሮ አይደሽ ማይ እንጃ ለማውራትም ይከብዳል። እና ሰው እናቴን ካጣዋት በኋላ ያ የወጡት ነገሮች የሚገርምሽ ከፍቶ ነው ያቅም ሁላችንም አራታችንም ልጆቹ አራተናን ሁለት ወንድ አው አራተናንና ከፍቶ ነው ያቅም ለካ ከፍቶን ማያቀው ብዙ ነገር ስለተሸከመችልን ነው። ብዙ እሷ ብዙ ነገር ይዛ ይሄንን አይችሉም ልጆቼ ይሄንን አይችሉም ልጆቼ ይያለሽ ብዙ ነገር ይዛልን ነው ለካ ማን ልከፋውና ሁሌ ምን ስቀውኛ ነን ምናምን ሰው ሁሉ በቃኛ ቤት መጥቶ በቃ የሚቀናበት አይነ ቤተሰብ አለ አይደለ የሚገርምበት አይነ ቤተሰብ ሁሉም ቀልደኛ ነው ሁሉም ነው የሚያስቅሽ በቃ ሰው ሁሉ ይገርመዋል። እኛ ቤት እንደው ድንገት የሆነ ሰው እንዲ ጓደኛ ምናምን ሰፈር ይዘመተን ከመሸበት የኛ ቤት ነው የሚያድሩት የኛ ጓደኞች እንዳሉና ምንም ነው በቃ ቤተሰብ በጣም እንት ነው ሁሉም ሰው ይገረማል። የኛ ቤት መጥቶ ምን አይነት ቤተሰብ ነው ያላችሁ ምን አይነት እናት ነው ያለሽ ምናምን እማይለይ ሰው የለም። እንደዚህ ደግሞ የሞተችበትን ነገር ጠይቃኝ ታቃለች። ኦኬ። ከኔ ጋር አውርተና ቀለን የተወሰነ ነገር ሲሆን ዲፕሬሽን ውስጥ ገብታ ነበር ለአንድ ወር ምናምን አካባቢ ከዛ በፊትም አውርታኝ ታቃለች። ምረዳት ይመስለኛል እናቴንና እንደማልረዳት ምንም እንደማልረዳት ነው የገባኝ። ሰው የዚህን ያህል እናቴ ሰው አጣ የዚህን ያህል የሚያማክር አጣው አይዞሽ አው የሚያወራት የሚያማክራት ሰው የዚህን ያህል ነገሮች በሙሉ ተሸክማ ማለፏ ራሱ ለመግባባት ተፈጠረ። እኔ እናቴ ምን ሽው እንደምንካከር ላይ ይገርምሽ ይሄ አለመግባባት ማለት ባፍ ነው የምንነጋገረው እንጂ ከዛ በኋላ ወሬው ተቀይሮ ምናም ሌላ ነገር ሆኖ ተወራ እና በእጅ እንኳን አይደለም ተነስቼ መጣሁትኝ እሱ ሌላ ክፍል ሆኖ ነው እኔ ሌላ ክፍል ሆኜ ነው እንትን ያለውና ኦኬ ፍራሼ ነው ወሰድኩና ምናምን ወስጄ ዛ ፋዘር ያለበት ክፍል ሄጄ አነጣጥፍኩኝ። ከዛ በቃ ግቢ ምናምን አልኳትኝ ማዘር ውጪ ቁጭ ብላ ነበር ግቢ እናተኝ ምናምን አልኳትኝ ማለት ነው። ከዛ ታመጣችና የሆነ እቃ ወስዳ ተመልሳ ሄደች። ከዛ ሂጂና ያትስኪ ቢያት አንድ ጓደኛዬ ገብታ ተኝታለች አለች። በቃ ማቀው ዝርስ ከዛ በላይ ነው። ከዛ ከአንድ ሰዓት ምናምን በኋላ ወይኔ አምሶሪ አይዞሽ
አይዞሽ እግዚአብሔር ያለው ቆን ስለሆነ ነው እንደዛ አይዞሽ ኦኬ አይዞሽ ስሜትሽ ለወባላሽው አንዳንዴ ከኛ እንትን ውጭ ይሆናል እግዚአብሔር የጻፈው ቃል ሲሆን እንደዛ ነው አባትሽ ነበር ያለኝ አይዞሽ በቃ ቀይሯስ ለምንድን ነው ገነትን መምከር ፈልጋለሽ ዘይብር ነፍሳችን ባጸደገነት ነውልሽ አይዞሽ ገነትን ያገኛት መከራት አድርጊ ያቃል በፊት በጣም ነበር በቃ የሆነ የዚህ ቤተሰብ የሆነ አካል አርጌ ነው ራሴን ማስበውና ይሄ የራስሽ ኑሮ የሚመስል ነገር ሰዎች ይወጡ ስታይ ደስ ይልሻል ነው አይዞሽ እና እናቴ ከሞተች በኋላ ትቼ ነበር በቃ የእናንተን ቪዲዮ አላይ ከመጣራሱ ልፈልፍ ይጨንቅሻል በጣም ይጨንቃል በቃ ምክንያቱም እኔ ከእናቴ ጋር ያለኝ ቀረቤታ ስለማውቀው በቃ ያስጨንቀኛል የሆነ ነገር ወይ ቪዲዮን እያየሁ ሌላ ነገር ነው የማስበው ምናምን እና ወይ የልጆቹ ብቻ ከሆነ ነው የማየው እና በቃ የሆነ ይጨንቀኛል ብቻ በጠቃላይ በህይወቴ ውስጥ የሆነ ነገር ስለገባኝ ሌላ ሰው ስለሆንኩኝ ከእናቴ ሞት በኋላ ሌላ ሰው ስለሆንኩኝ አንቺን በእናቴ ቦታ ስልሽና በቃ ለልጆችሽ ያለሽ አንቺ ብቻ ነሽ እንደዛ ነው የሚሰማኝና ሁሉ ነገሮች ተቀየሩ ያ ሳቂታ ቤተሰብ ያ በጣም በቃ ሰው የሚቀናበት ቤተሰብ በጣም ብዙ የሚወራለን ሰዎች ዘመድ እንኳን እስከማጣት ደረጃ የእናታችን ቤተሰብ በቃ የሚገርምሽ የአርባ ዕለት ነው የእናታችን የአርባ ዕለት ነው እና የእናቴ እናተኛ ቤት ነበሩ ይሻሉ መጥተው እናታችን መውሰድ አለብን ምክንያቱም ልጇ እንደዚህ ሆነ ምና ምና በቃ ብዙ አይምሮሽ የሚልካ ነገሮች ተናገሩ ምናምን ብዙ ንግግር ተናገሩ ከዛ ወሰዷቸው አያታችን ማለት ነው በቃ ለመጨረሻ ጊዜ የሚያየዋቸው ይዛለት ነው የእናቴ አርባ ዕለት አላቅም ብዙ የሚያውቁት ወይ እንትን የሚሉት ነገር ይኖር ይሆናል እነሱ ጋር የሚሆነ እውነት ይኖር ይሆናል ቢጠየቁ እና በሰዓቱ በቃ ተሰማኝ ፋዘርን እንደ ባዳ አይተውት ነው ወይ ምናምን ብዬ በቃ በጣም ፊል አደረኩኝ የእናቴ እናተኛ ቤት እያሉ የአባቴ ማዘር ነው የሚመስሉት ቀረቤታቸው ነው አንድ ጓደኛዬ እኛ ቤት መጣ ወደ ሁለት ወር ምናምን ኖረ የማን እናት እንደሆነ አጣቀ እውነት ቢሆን ወሬ መሀል እኔ ያው ቀቀ ማዘር ጋር ነው ሁሌም ሆነው እና ሀያቴና ደግሞ አባቴ እዛ እሱ ያለበት ክፍል ነው እንትን ምሉት እና እዛ ትልቁ ቤት እዛው ነው እሳቸው የሚሆኑት እና አይመጡም ወደዚህ ካስዬን ባሉ ቤት ታችሁት ካስዬን እንደዚህ አድርጋችሁት ምናምን ስለሚሉ ወደዚህ አይመጡም ምን አለች ቢሆን እንትን ምክክል የካስዬ እናት ብላ ወሬው ረስቸዋል ብቻ እንዲህ ብለው ስትል በጣም የተገረም ነው የካስዬ እናት እኮ አይደሉም ምናምን ብለን የዚህን ያህል የሚቀራረቡት ነው ከማዘር ስትሞት እሱ ነገሮችን ተናሩ እሳቸውም ተነስቶ ሲሄዱ ምናምን በቃ እህቶቿ ምናምን ጥሩ አልነበረም በቃ ንግግራቸው ምናምን ጥሩ አልነበረም ሄዱ እነሱም ነገሮች በቃ በእናታችን ዘመዶች በኩል ያለ ነገር በቃ እዛው ጋር ነው በጣም በቃ ደግሞ አይምሮሽ የሚነካሽ ነገር ከዛ በኋላ በፊት ምን እላለሁ መሰለሽ ማዘርም በህይወት እያለች ይሄ እንዲሁ የራሴ አስተሳሰብ ነው እንግዲህ አንድ እናትና አባት ወይ እናት ወይ አባት አንድ ሰው ከሞተ በተለይ ልጅ ሳይኖራቸው ከሞቱ
ለዛ ለቀኔና ባሌ ማለት ነው እኔ ከሞትኩ ልጅ ሳይኖረን ከሞትኩ ለባሌ ቤተሰቦች በቃ ተመልሰን ባዳ ነው የምንኖረው ባዳ ነው የምንኖረው ሌላ ምንም የሚያስተሳስርሽ ነገር የለም ልጅ ነው የሚያስተሳስረው እና ብዬ አወራለሁኝና የሚያስተሳስረው ልጅ ነው በቃ አስተሳሰብ እንደዛም ልጅ ከሌለ ተመልሶ ባዳ ነው ሌላ ምንም ነገር የለም ማለት ይሄ እናቴ እያለች ማስበው ነው እናቴ ከሞተች በኋላ ግን ማለት ነው ልጅም ቢኖር ባዳሽ የሆነ ሰው ትለያያለሽ አዎ የሆነ ሰው በመሃል ላይ ኖሮ አንቺ ፍቃደኛ ሆነሽ ነው ለካ ባንቺ ዘመዶች በኩል ደግሞ ያሉት እናቴ የእናቴ ታገናኙ ለካና እናቴ ከሌለች የእናቴ ቤተሰቦችም አይኖሩ እና ሌላ ሚሰብር ደግሞ ማለት በቃ በዚህ ልክ ነገሮች እንደዚህ የሆነ በቃ እንደዚህ እየተከታተሉ ደግሞ ይደራረቡብናል ይሄ ደግሞ በቃ ማለት ምንም ያንንም አላስብም ህይወቴ ውስጥ በቃ በህይወቴ ውስጥ የገባኝ የሆነ ነገር ቢኖር የሆኑ ሰዎች ታሪክ ሆኖ መጣቀም ነገር አለ ታሪክ ነው የሆኑ ሰዎች ታሪክ ነው መቼ ያንቺ ቤት ውስጥ እንደሚመጣ ነው መጣቀም መቼ ያንቺ ታሪክ ሆኖ እንደምታወሩ አጣቀም የሆነ ቀን ያንቺ ታሪክ ይሆናል በቃ የገባኝ ነገር እሱ ነው እኔ የሆኑ ሰዎችን ታሪክ መስማው እንዴት እንደዚህ አባትና ልጅ እንዴት እንደዚህ እንደዚህ ምናምን ምለው እኔ ምክንያቱም ከአባቴ ጋር ያለኝ ቀረቤታ ከእናቴ ጋር ያለኝ ቀረቤታ በጣም በቃ በተለይ ከእናቴ ጋር ያለኝ ቀረቤታ ደግሞ ሁሉም የሚያውቀው እና አባቴ በቃ ነገሮች እውነቱ ደግሞ ሲወጣ የእናቴ ሞትም እውነቱም ሲወጣ ሰማንያ ቀን አልሞላት ሌላ ሞት ማለት ነው ትዳር ስለማግባት ምናምን ሀሳብ ሲያነሳ በቃ ድጋሚ አበድ የእናቴም 80 ቀኗ መንገድ ላይ ያሳለፈች ማለት ይችላል በቃ አገባለሁ ያው ነው ሚገርምሽ ሰው አያምንም ብዬ ሪካርድ ያረኩት እንትን አለ ልሰሚ በቃ አታምን ማለት የዚህን ያህል ሰው እንደዚህ ሆናል ታያለሽ ሌላ ሰው በቃ ሌላ ተቀየረብን እናታችንን አጣናት አባታችንን ተቀየረብን ማለት በቃ አግሩ ላይ ወድቀለም ነው ሰው እንዲሰማ አልፈለግንም ምክንያቱም ጤነኛ አይደለንም እኮ በእናታችን አመማት ራስ ጤነኛ አይደለንም እና ጭራሽ ደግሞ ይሄ ደግሞ ተጨምሮበት ነገር አለ አይደለ አግሩ ላይ ወድቀለም ነው ትንሽ ቆይ ቢያንስ አው ቢያንስ ትንሽ እንዴት በዚህ ሰዓት ደግሞ እንደዚህ ምናምን ብለን በጣም በቃ እንትን አለ እያማከርኳቸው አይደለም የነገርኳቸው ስለፈለገ ከሆነ የእናታችሁ እንደሻ በህግ ጠይቁ የእናታችሁ ድርሻ በህግ ጠይቁ ከዛ ውጪ በፖሊስ ነው እንደምላችሁ እዚህ ቤት እንድትመጡ አፈልግ ውጡ እዚህ ቤት እንድትመጡ አፈልግ ማለት በቃ በአባታችንም በኩል ያለም ዝምድና በዛ በኩል ቃል ምክንያቱም ለነሱ እሱ ነው ከኛ ይልቅ እሱ ነው የሚቀርባቸው ለማረካች ይወጣችሁ አሁን ያው ደህነ ነገር ምናምን ተመከረ እኔ በማክስቱ እዚህ መጣሁኝ በቃ እንደነገርኩሽ ነው እናቴ ያን ሁሉ አመት ዋጋ ከፍላ ያን ሁሉ ነገር ሆነ ስሟን እንኳን ማሰባች እንደዚህ ይሆናል ብዬ አስበለቅ እናቴ አማማት እና የእናንተን ቪዲዮ ምናምን ሳይ አንቺ ብቻ ለልጆች እንዳለሽ ነው የሚሰማኝ እዛ ነው በገኛት መቅጣት አለ ያቀ እኔ የሚሰማኝ ስሜት ይሄ ነው በጣም በሚገርም ሁኔታ አትግደለኝ ይላል ሁሌ ይላል ምን ነው የምፈልገው ለልጆቼ ነው እላቸዋለሁ ሁሌ የሚገርም ስቶሪ ነው የሚገርሽኝ ሁሌ የምሳሳው እዚህ ጋር ነው በቃ በጣም በቃ የሆነ ሴኪውር አድርጎ ማለፍ ልጆቹን የሆነ ነገር በቃ ምንም ነገር ቢሆን በእነሱ ቁጥጥር ስር በእነሱ ስም ስር በእነሱ ኃላፊነት ስር እንዲኖር ፈልጋለሁ ምንም ደርሶብኝ አይደለም እውነት ለመናገር ግን አሁን አንቺ የምትዩ ታሪክን
አስበዋለሁ በጣም ልክ ነሽ ቴንክ ይሄን ማሰብሽ በጣም ትልቅ ነገር ነው ይሄ ማለት ያው የኔ ፋሚሊ ሆነሻል ማለት ነው የጨነቀሽ ሳታዩ በታልፊውም ኦሬዲ ግን ሪል ጆይ ሰክተሻል ቴንክ ዩ አስበዋለሁ ብዙ ሰዎች እንደዛ እንዲያስቡ ያስፈልጋል ማለት ሁሉም ወንዶች ደግሞ እንደዛ ናቸው አትደማችም ስለናት የሆኑ አባቶች አሉ ስለናት እናትን የሚያስንቁን ማሉ ክፉናቶች ማሉ ብዙም ባይ ብዙም ባይ ግን ሁሉንም ወንዶች አንወቅስ እንዴት አጋጣሚስ እንደዚህ ታሪክ አጋጣሚዎች አሉ ግን ትልቁ ለልጆች ስንወልዳቸው ኃላፊነታችንን የድረስ ነው ብለን እንደ ወላጅ ማሰብ አለ ሁሉም ወላጅ በየግሉ ማሰብ አለበት በአባት ላይ ማትጥም በእናት ላይ ማትጥም እናት ማለት ነገር አለባት ፈልገሽ አመጣሽ አንቺ ስለሆንሽ አባትም ኃላፊነት አለበት አሁን እዚህ ጋር ያሳቀቀሽ ነገር አይ በጣም ከባድ ነው ማይታሰብ ነገር ስለሆነ ነው ወላጆችን ማናገር አሪፍ ነው ስሜታቸው እንዳልኩሽ ነው ማማዬ ትንሽ ዲፕሬሽን ውስጥ ገባ ታነብኛለች አልኩሽ ልጆቼ በደንብ አንደርስታንድ ያደርጋሉ እግዚአብሔር ይመስገን በዚህ በኩል ስጋት የለብኝም ግን አላቅም ነገር አላቅም ግን ሁልጊዜ ፈጣሪን ለምነዋለሁ እድሜ ስጠኝ ብዬ የሆነ ቦታ ማለት ሁለት ሶስት ልጆቼ ወጥተው ስራ የሆነ ቦታ ሆነው እንትን ቢል ይሳሳባሉ ቢያንስ ከዛ በኋላ ጉዳይ አይደለም ምንም ነገር ቢፈጠር ብዙ ነገር ዋጋ ከፍያለሁ እኔ መናገር ላይ ተጠብቅብኝ ይችላል ግን እግዚአብሔር ይመስገን ነገሮች መልካም ናቸው በህይወት እስካለሁ እልሻለሁ እኔም እላለሁ በቤተሰቦቼ ምንም አይጥሏችሁም ልል ይችላል ግን በማንም እርግጠኛ ሆኜ አላቅም በህይወት ውስጥ በማንም አንድ ሳምንት ሶስት ቀን ልጆቼ ሰው ቤት አድረው አቆማለሁ ሁለት ቀን እምነት የለኝም ሁሌ ታምሜ ሞቼ መነሳቴን ሁልጊዜ ፈጣሪን ማመሰግነው ለልጆቼ ስለቆምኩላቸው ብቻ ይሄን ነው ሁልጊዜ ማስበውና አም ሶሪ ለተሰበርሽበት ነገር ግን ደሞ አንቺ ወንድሞችሽን ማትሽትሽን ዘሽ ማሸነፍ ትችያለሽ የመጀመሪያ ልጅሽ ምንም ሶስተኛ አራተኛም ላይ ተጠበቅ ይችላል ኃላፊነት መሸከም መቻል ይችላል እናንተ ደግሞ ጠንካራ ከሆናችሁ እኔ እንደናት ማስብሽ የናትሽ መንፈስ አለ በነገራችን ላይ ልክ እንዴት ስትሰበር እሳቸውም ይሰበራሉ ባሉበት ህይወታቸውን ቢያርፍ ማለት ነው ሶ አንቺ ነሽ ኃላፊነት ያለብሽ በቃ እኔን ራሴን ልቻል ብለሽ አለም ይደለብሽ የምትችውን አድርገሽ ወደ ክፍልሽ ወንድሞችሽ ወንድሞችሽን ሰው ማለት ትችላለሽ እግዚአብሔር ደግሞ ካሰብሽ ይረዳሻል ወደ ኋላ ያሰብሽ ግን አትሰበሪ ባዘዊ በቃ እግዚአብሔር ጻፎ ነገር ነው በቃ በዚህ እንድታልፍ ፈቅዷል ጊልቲ ኮንሽስ ማያስፈልግሽ እግዚአብሔር በዛ ቀን እናንተ ወንድምናት ባትጣሉም ብትጣሉም የናትሽ ልፈት ይዛ ቀን ነበር ምክንያት ስለሆነ ብቻ አንቺ ውስጥ ሁሉ ኤኮ ያረጋል አይ ቲንክ እሱንም ይረብሽሽ ግን እግዚአብሔር መልካም ነው በቃ እንትናት ቢል አይ ዶንት ኖ ምን ልልሽ እንደምችል አላቀም ግን ታሪክ ደግሞ ይቀየርና ሌላ ሰው ትሆኛለሽ ሌላ ዓለም እንደዛ ሁሉ ሆኖ በጣም ደስተኛ ነኝ በጣም ደስተኛ ማለት ይሄ ምንድነው ያስደሰተሽ ብትይኝ ይሄ ነው ምልሽ ነገር የለም ምንድነው ያስከፋሽም ብትይኝ ያው አንዱ ሰው ተከፍቻቂ ይሆናል እንጂ ምናምን ምልሽ አይነት ነገር አዎ እናቴ ያለችና እናቴ በዚህ ደረጃ ከፍቷት መታወራው ሰዋታ ያን ሁሉ ምስጢር ይዛ ነገርሽ ምጭርሻለ አው መታ ጠይቃኝ ታቃለች እንደዚህ ሁለት ቤት ነገር ነው ያለውና አሁን ከተለያየን ከአባቴ ጋር ማለት ነው ወደ ሁለት አመት ያለ ነገር አልጋ ለይተው ነው እንትን የሚሉትና ምን ትላለች እናቴ ትልቁ ቤት አትገባ የሰው ቤት ይመስለኛል ትላለች ለምን እንደምትላላ የጋራ ነው ቤቱ አንድ ነው አንድ ላይ ነው ያለው የሰው ቤት ነው የሚመስለኝ እናም ትላለች እና አትሄድም እዛኛው ቤት ኦኬ ግን ያው በቃ ዝም ብላ መትል ነው የሚመስለን እንጂ እንትና አይደለም ልብ ያላት የለም አዎ ልብ ያላት ኦኬ ግን እናቴን ወዳለው እንደዚህ እንደዚህ ብሎ ያወሩ ግን ይከብዳል ልብ አለ ማለት ምን ህይወታለሽ ከዚህ የዘለለ ምን ህይወታለሽ ማለት በቃ እኛ በቃ እሷ ሳቃችንና ምን ለካ እሷ ሲከፋትም ትስቀልናለች የሆነ ነገርም ትስቀልናለች ብዙ ነገር ውስጥ ለካ የሆነ ብዙ ነገሮች ይችላልን ትስቃለች እናታችን ከመውተሽ በኋላ የኡነት ነገሮች በሙሉ እንደዛ ደስተኛ ይነበርን የሆነ ነገር ሲመጣ ለበጎ ነው የሆነ ነገር ሲመጣ አያስከፋንም በቃ ለካ እሷ የቻለችልን ነውና መቋቋም ከበደን ሁላችንም ምንም ነገር ትንሽ ይዋ ነገርም በቃ ትንሽ ተራ ነገርም ስትመጣ የሆነ አይምሯችን ይነካናል ይረብሻናል ይከፋናል ምናምንና ይሄን ቤት አልወደውም ትላለች ይሄን ቤት የሰው ቤት ይመስለኛል ትላለች ለካ እሷ የሰማችው ነገር አለ አንዴ መጣችና እንዲህ መስታወት እያየው ነው
አሁን ተንካፈል ካለ አለች ቤቱን አዎ የትኛው ሁሉ ሰደኝ ይሄንን ብዬ እዚሁ ልቀር ወይስ ብላ ልታማክረኝ ልትል ምን አይነት ሐሳብ ነው የምታስቢው እኔ ነኝ እንዴ ማፋታችሁ ብዬ በጣም እንትናልኩ ምንም አላለችኝ ቀዝም ብላ ሄደች ለአዴም ብላ ታቃለች ለውላችን ጠይቀዋል ግን የሰማ የለም እና ያው በቃ አንቺ የምታስቢው ቤተሰብ እንዲለያዩ ብሽ አትፈልጊም እንዲህ ስትሆኚ አባቴም እናቴም አብሮ እንዲሆኑ ነው የምፈልገው ነው እንደዛ አይነት እንትን የነበረኝ ከዛ በቃ ምንም አላለችኝም ዝም ብላ እንትን እንዴ ምን አይነት ሐሳብ ነው የምታመጪው ምናምን ስላት ተመልሳ ሄደች በጣም ይቅርታ ጠንካራ እናቱኝ አንቺ እናትሽን ማንነት ተረክበሽ ቀጥሎ ደግሞ የምታመጣቸው ልጆች እግዚአብሔር ፍሬ ይስጥሽ ወላጅ ብዙ ጊዜ በጣም የቤት ስራ አለብን ብዙ ወላጆች አለባቸው ግን ብዙ ጊዜ አናስበው ስፔሻሊ ፈልገን ያመጣናቸው ልጆች እሱ ላይ መስራት ይገባናል እንግዲህ ያው የመጨረሻ ላይ ማለት የምትፈልጉ ነገር ካለ ማለት ትችያለሽ የመጨረሻ ፕሮግራማችን ነው ፕሮግራሙሽን ተፈሽ ወደዚህ ስለመጣሽ በጣም ነው ማመሰግንሽ ማመስገን የምትፈልጊ የተለየ ነገር ካለሽ እድሉን ልስጥሽና እናብቃ ዛሬ እንደዚህ ያሳመረችኝን በልብስ ጻዲ ዲዛይን ማመስገን ፈልጋለሁ ሁሌም ከጎኔ ናት አመሰግናለሁ ሌላ ናይል ባሄሉ በጣም ነው ማመሰግነው ጸጉሬንም ጥፍሬንም አሳምራሽ ይላከች ኦ በጣም ያ እና አመሰግናለሁ የድረስሽ በእኛ ቻናል አማካይነት እሺ አመሰግናለሁ ናይል ባሄሉንም ጻዲ ዲዛይንም ሁለቱም አመሰግናቸዋለሁ እኔም እዚህ ድረስ ስለመጣሽ አክብረሽ በሰዓት ስለመጣሽ የልብሽን እውነት ስለነገርሽ እንጂ በጣም ነው ማመሰግንሽ ነገሮች ሁሉ ተለውጠው ነገ ደግሞ አንቺ ደግሞ በስተሽ ደግሞ ተለየ ታሪክ ፈጥረሽ ደግሞ የምትመጭበት መድረክ ይሆናል ብዬ አስባለሁ ተዋናይት ሉሲ ከኔ ጋር በጣም ቆይታለች በጣም ብዙ ነገር አጫውታኛለች መልካም ባል መልካም የከተራ ባልላችኋለሁ አርቲስት ገነት ነጋሽ ዩቲዩብ ቻናል ላይ ነበር የምንገኘው ቻናላችን ሰብስክራይብ ላይክ እና ኮሜንት በማድረግ ቤተሰብ ሁኑ የገኒ ቤተሰብ ሪያልቲ ሆንም እንዳትረሱት ታች ዲስክሪፕሽን ላይ ያለላችሁ ሊንኩ በሱ መሰረት ገብታችሁ ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ በዚያ ጋር ተያይዘን እንፈልጋለሁ ሰላም ሁኑልኝ